የጌታችን ኢየሱስ ክርስቶስ ሰላም ለሁላችሁም ይሁን። እንዴት ሰንብታችኋል? እግዚአብሔር አምላካችንን አመሰግናለን። ዛሬ ጧት የምንካፈልበት የመጽሐፍ ቅዱስ ክፍል ቀደም ሲል የተነበበው ነው። እንዳጋጣሚ በኢሳይያስ መጽሐፍ ምዕራፍ 51 ላይ ያለው የመጀመሪያ ቁጥሮችን እንደመነሻ አርገን በዚያ ላይ እግዚአብሔርን ቃል እንካፈላለን። የኢሳይያስ 51 ቁጥር 1 እና 2ን አነባለሁኝ። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። አሜን። ነቢዩ ኢሳይያስ ይህን ሲጽፍ አሁን የተናገረው የአብርሃም ሕይወት ወይም የአብርሃም ታሪክ ከተፈጸመ ወይም ከሆነ ከተወሰኑ ሺህ ዓመታት በኋላ ነው እና በዘመኑ የነበሩ ሰዎችን ነው ኢሳይያስ የሚሞግተው ወይም የሚመክረው ከመሞገት ይልቅ እና ለእነሱ እነሱን አድሬስ ያደርጋቸዋል፣ ይናገራቸዋል። ስሙኝ። ታውቃላችሁ የኢሳይያስ መጽሐፍ የመጀመሪያዎቹ ምዕራፎች እስከ ምዕራፍ 40 ያሉ የተለየ ይዘት ነው ያላቸው። ከ41 ጀምሮ ደግሞ ያሉት እንደዚሁ ይለያሉ እና በተለይ ከ41 በኋላ ያለው እግዚአብሔር ህዝቡን ያጽናናበት፣ ህዝቡን የመከረበት እና ወደ ራሱ እንደገና የሳበበት ነው እና ከዛ ውስጥ አንዱ እግዚአብሔር በዚህ ያለ መልኩ ይናገራቸዋል። እናንተ ሰዎች ስሙኝ፣ በጣም ስፔሲፊክ ሆኖ ነው። እናንተ ጽድቅን የምትከተሉ ጽድቅን የምትሹ ሰዎች ደግሞ እግዚአብሔርን የምትፈልጉ ሰዎች ከሆናችሁ፣ እንዲህ አይነት ሰዎች ከሆናችሁ ስሙኝ፣ ለእናንተ የሚሆን ምክር አለኝ። ምንድን ነው የምትነግረን ሲሉት ብዙም በማይገባ መልኩ ይነግራቸዋል። ከእሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ አስቡ። የምን ድንጋይ የምን ጉድጓድ ነው? እና በኋላ ዝቅ ብሎ ይነግራቸዋል። አብርሃምን ተመልከቱ። አባታችሁን አብርሃም ይዩት። በጠራሁት ጊዜ ብቻውን ነበር። ደግሞ ወደ ሳራም ተመልከቱ፣ እሷም ብቻዋን ነበረች። እና ብቻዬን ጠራሁት። መጥራት ብቻ አይደለም፣ የምፈልገውን ሰው ከአብርሃም ውስጥ አወጣው፣ ባረኩት። እና እሱን ምሰሉ የሚል ሙግት ነው እግዚአብሔር ለህዝቡ ያለው። እሱን ምሰሉ የሚል ምክር ነው ያለው። እና ዛሬ በዚህ በአብርሃም ሕይወት ዙሪያ ነው የምንሄደው። ይህን ክፍል ለተወሰኑ ጊዜያት እያጠናው ነበር። አንዳንድ ቦታዎች እድል አግኝቼ እንደዚሁ ለማስተማር ችያለሁ። እና አንደኛው የተነሳሁበት ምክንያት አሁን እንዳልኳችሁም የዚህ የኢሳይያስ 51 ላይ ባለው ምንድን ነው እግዚአብሔር ከኛ የሚፈልገው፣ በተለይ አሁን ባለንበት ሁኔታ፣ እኔ በግሌ እንደ አንድ ግለሰብ ደግሞ እንደ ህዝብ እንደ ሀገር ባለንበት እግዚአብሔር ምንድን ነው የሚለው፣ እግዚአብሔር ወዴት ነው የምትመራን፣ እንዴት ብንሆን ነው፣ እኔ በግሌ ምን ብሆን ነው አንተ የምትፈልገው አይነት ሰው መሆን የምችለው። ቢኮዝ በጣም ብዙ ነገሮች ተምታተዋል። ስለ ብዙ ነገሮች መናገር፣ አስተያየት መስጠት እና ህይወቴ በየት አቅጣጫ መሄድ እንዳለበት እግዚአብሔር የሚፈልገው ሰው አይነት እንዴት ነው መሆን የምችለው የሚለው እኔ በበኩሌ በጣም ሲሪየስ ጥያቄ ሆኖብኛል። ምክንያቱም በየቀኑ ከሚሆኑ የተለዋወጡ ነገሮች የተነሳ የእኔም ጉዳይ ይለዋወጣል። አብሮ ብዙ ጉዳዮች መስመር ሲለቁ እኔ ለማስተካከል ሞክራል። ከዛ ደግሞ አዲስ መስመር ሲይዙ ይሄን ደግሞ በዚህ ላስገባው እላለሁና ደግሞ አይገባልኝም እና ኦኬ ጌታ ሆይ ምንድን ነው የምትፈልገው ነበር ጥያቄና ያኔ ነው ይሄን ኢሳይያስ ምዕራፍ 51ን እግዚአብሔር ያሳየኝ ወደ ልቤ ያመጣውና እናንተ ስሙ ጽድቅን ነው የምትፈልጉት አዎ ስሙ እግዚአብሔርን መከተል ነው የምትፈልገው አዎ እንግዲያው ስማ እሱን ከሆነ የምትፈልገው ይሄን ስማ ኦኬ ምንድን ነው አብርሃምን ተመልከቱ ስለዚህ አብርሃምን ህይወት ማጥናት ጀመርኩኝ እና የአብርሃምን ህይወት ሳጠና ያገኘሁትን ዛሬ አካፍላችኋለሁ አብርሃምን እግዚአብሔር የጠራውን ስታዩ በኦሪት ዘፍጥረት ምዕራፍ 12 ላይ ድንገት በሚመስል ሁኔታ ወደ አንድ ሰው ህይወት ተገልጦ ነው እግዚአብሔር። ከዛ በፊት እግዚአብሔር ሰውን ሁሉ በጋራ በጅምላ ነበር የሚያነጋግረው። ከዛ የጥፋት ውሃ መጣ። ከዛ በኋላ እንደገና ህዝብ አንሰራራ እና እግዚአብሔር አብርሃም ወደሚባል ወደዚህ ሰው እየመጣ እና አብርሃምን ጠራው። እንዴት ባለ ሁኔታ እንደጠራው አናቅም፣ ግን አባቱ ቤት ተቀምጦ ባለበት ጊዜ እንደጠራው መጽሐፍ ቅዱስ ይነግረናል። ደግሞ እግዚአብሔር ያልተለመደ አይነት ጥሪ ነው። አብርሃም እስቲ እንማከር። ኦኬ
እኔን የምታምነኝ ከሆነ እኔን መከተል የምትፈልግ ከሆነ ቤትህን የአባትህን ቤት ተለይተህ እንድትወጣ ነው ጥሪ ማረግልህ። ምን አይነት ጥሪ ነው? ከሀገርህም እንድትወጣ ፈልጋለሁ፣ ከዘመዶች መሃል እንድትወጣ ፈልጋለሁ። ከዛስ? ከዛ እኔ ሌላ ህዝብ አረጋለሁ፣ ሌላ ሀገር እሰጥሃለሁ። ይሄን ሲለው እግዚአብሔር የ75 ዓመት ሰው ነው እንዳልኳችሁ። አብርሃም በዛ በ75 ዓመቱ እንደ አንድ ሰው እንደ አንድ አባወራ መድረስ የነበረበት ጋር ምናልባት የምድር ኑሮ ደርሶ ይሆናል። ግን ደግሞ በህይወቱ ጥያቄ አለ። የሚስቱም ትልቅ ሴት ናት በእድሜ ልጅ የላቸውም። እና እግዚአብሔር ደግሞ ልጅ ለሌላቸው ሰዎች የሚነገር ነገር አይደለም የሚነግረው። መጥቶ ህዝብ አረጋለሁ ነው የሚለው፣ ትውልድህን ባርካለሁ እያለው ነው። ኦልሬዲ በጥያቄ ውስጥ ያለ አባቱ ቤት የተቀመጠን ሰው ነው። በእርግጥ አባቱ ቤት መቀመጡ ለአብርሃም ብቻ አይደለም። በዛን ጊዜ እነዚህ የመካከለኛው ምስራቅ ሰዎች ያን ጊዜ ብቻ ሳይሆን ዛሬም በተወሰነ ደረጃ አንድ ላይ ነው፣ እንደ ጎሳ እንደ ህዝብ ነው የሚኖሩት። እና ትዳርም ከያዘ በኋላ በተለይ ወንድ ልጅ እዛው አባቱ አካባቢ ነው የሚኖረው። አብርሃም ግን አባቱ ቤት ይኖር እንደነበር መጽሐፍ ቅዱስ ይነግረናል። ምናልባት ልጅ ስለሌለው ይሁን አላቅም። እሱ እና እዛ በሚኖርበት ጊዜ ለዚህ የ75 ዓመት ሽማግሌ ነው እግዚአብሔር ተገልጦ የሚያናግረው። በነገራችን ላይ አንዳንድ ሰዎች በጣም እንደ ቀልድ ያዩታል። 75 ዓመት ከዛ ለአብርሃም የተደረገለትን ሲያዩ እሱ እግዚአብሔር ነው 75 ዓመትም ቢሆነው ከዛ ጊዜ ያለው ኖ የለውም። የድሮም 75 ዓመት የዛሬም 75 ዓመት እኩል ነው። እና ሰውየው ኦልሬዲ ትልቅ ሰው ነው፣ አርጅቷል፣ አዛውንት ሆኗል፣ ሸምግሏል። ከዚህ በኋላ ሄጄ ወልዳለሁ የሚባል አይደለም። እና ምን ልላችሁ ነው፣ በህይወቱ በጣም ሲሪየስ የሆነ ውሳኔ መወሰን ነበረበት። እና እግዚአብሔር ደግሞ ለአብርሃም የተገለጠለት አገላለጥ ድምፅ ነው የመጣው። እና አብርሃም ብሎ ከአባቱ ቤት ጠርቶት ሲያበቃ ወደ ሆነ ቦታ አልወስድ፣ የት ነው የምትወስደኝ? አይ ተሰናበት እና ወጣ፣ በቃ እዚህ ምንም አይኖርህም፣ ተቆራረጥ። በጣም ከባድ ነው፣ ከባድ ነው። የሚገርመው መጽሐፍ ቅዱስ ስለ አብርሃም በተደጋጋሚ የተጻፈው አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። እና አብርሃም እግዚአብሔርን ያመነው ከአባቱ ቤት ለመውጣት ነው፣ ከሀገሩ ለመውጣት ነው፣ ዘመዶቹን ጥሎ ለመሄድ ነው። ያን ጊዜ እንደሚደረገው በእነሱ ባህል፣ ኢንፋክት በእኛም ባህል በተወሰነ ደረጃ አለ። ሰው እንደዚህ አይነት በጣም ሲሪየስ ውሳኔ ሲያደርግና በተለይ ወደ ሩቅ ሀገር ሲሄድ ትልቅ ድግስ ይደገሳል። ልክ እኛ እንደምናደርገው የእኛ የሚለየው ድግስ የምንደግሰው ለተሰደደ ሁሉ ነው። እና በጣም የምስጋና ፕሮግራም በቃ እኮ ከውጭ የመጣ ሰው አግብታ ልትሄድ ነው። ማልቀስ ነበር እኮ የነበረ። ድህነት እኮ ነው የሚያሰድዳት። እና ዲቪ ወጣለት ጌታን አመስ። ከዛስ አብርሃም ድግስ ተደገሰ እና አባቱ ሌሎች ሰዎች ባሉበት ተበላ ተጠጣ እና መሄዴ ነው። የት ነው የምትሄደው? እንጃ። አሁን ጉዱ እሱ ጋ ነው። አሁን የምንሄድበትን አገሩን እንኳን ባናቀው የሚቀበለን ሰው ይኖራል። የትም እዚህም ሀገራችንም ውስጥ ይሁን ውጭም ሀገር ብንሄድ የት እንደምንሄድ ላናቅ እንችላለን። ከዚህ በፊት ሄደንበት አናቅ ይሆናል። ግን በውር ድንብር አይደለም የምንሄደው። ቢያንስ የምናድርበትን የምናርፍበትን ቦታ የቤት ቁጥር ምናምን ይሰጠናል። ሶ እንሄዳለን። አሁን ደግሞ ዘመኑ ጥሩ ነው። ቬሪ ሲምፕሊ በስልካችን ላይ እንትን አድርገን ጂፒኤስ አውርደን በር ማንኳኳት ነው የምንፈልግበት። አብርሃም እንደሱ አይደለም። የሚያንኳኳው የለውም፣ የሚሄድበት የለውም፣ አድራሻ የለውም። አድራሻው አንድ ነገር ብቻ ነው፣ ድምፅ፣ የሰማው ድምፅ። እና አብርሃም እግዚአብሔርን አምኖ ወጣ። የዕብራውያን ጸሐፊ ይህንን ቃል ሲተርክልን በዕብራውያን መጽሐፍ ምዕራፍ 11 ቁጥር 8 ላይ እንደዚህ ይላል፣ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴትም እንደሚሄድ ሳያውቅ ወጣ። የት እንደሚሄድ አያውቅም። ሶ ምን ልላችሁ ነው? የመጀመሪያ ጉዳይ ኮንፊውዥን በእኛ አልተጀመረም። አንዳንድ ጊዜ እግዚአብሔር በቀጥተኛ መንገድ እንኳን እየሄድን አድራሻውን አናውቀውም። ግን ደግሞ ቼክ ኤንድ ባላንስ ያስፈልገናል። ሪሊ እንደ መጽሐፉ ነው ወይ እየሄድኩ ያለሁት? እንደ እግዚአብሔር ሐሳብ ነው ወይ ማለት አለብን። በእርግጥ ተናግሮኛል ወይ? እሱ የሚፈልገው መንገድ ላይ ነው ወይ ያለሁት? ግን ወዴት እንደምንሄድ አናውቅም። ይሄ ሐሳብ በአዲስ ኪዳንም ተገልጧል። ስለ አማኞች ሲናገር አሁን ምን እንደምንሆን ገና አልታወቀም አለ ሐዋርያ ዮሐንስ ሲናገር።
ምን እንደምንሆን ገና አልታወቀም። ዳሩ ግን እሱ ሲገለጥና ፊት ለፊት ስናየው እሱን እንድንመስል እናውቃለን እንጂ አሁን we are at a confused state በቃ በጣም የተምታታ ነው ኑሯችን ማንነታችን ለሰው አንገባም። አንዳንዱ ምናደርገው ነገር ፈጽሞ ትክክል አይመስልም። እና ይሄንን የሚለይልን የሱ መገለጥ ነው። እሱ ሲገለጥና ስናየው እሱን ከመሰልን ትክክለኛ ቦታ ላይ ነው ያለነው። ና ለአብርሃም እግዚአብሔር ና ተከተለኝ አለው። ና አብርሃም ወጣ ወዴት እንደሚሄድ ሳያውቅ ወጣ። እንደምታውቁት የዕብራውያን መጽሐፍ ምዕራፍ 11 በርግጥ ስለ እምነት ነው የሚናገረውና ከዛው ስለ አብርሃም እምነት ሲናገር የእምነት አንዱን ባህሪ ይነግረናል። እምነት አንደኛው መገለጫው መጨረሻውን አለማወቃችን። መጨረሻውን የምናቅ ነገር የትግስታችን መፈተኛ ሊሆን ይችላል። የእምነት መፈተኛ ግን አይሆንም። ለምሳሌ ሰዎች አንዳንድ ሰዎች በአይሮፕላን ላይ ወጥተው ይሄዱ እንትን ይያሉ ፓራሹት ያዝሉና ከዛ ይዘላሉ። እና የመጀመሪያዎቹን የተወሰኑ ሰከንዶች ይመስለኛል ደቂቃ ሚሞላ አይመስለኝም የተወሰኑ ሰከንዶች እንደ ድንጋይ ነው የሚወረወሩት because ፓራሹቱ አይዘረጋም። ግን በእምነት ግን አይደለም ፓራሹት አዝለው ነው እንጂ ማንንም ሰው በእምነት አይዘልም። ከአስር ሺህ ጫማ ላይ ምናምን አይዘለልም በእምነት። ያለ ፓራሹት እብደት ነው። ከዛ ግን የሆነ ደረጃ ሲደርሱ ይዘረጋል። እሱ እምነት አይደለም። እሱኛ አሁን ድፍረት ነው። ደሞ እውቀት ነው። እውቀት ያለው ድፍረት ነው። ይሄኛው እምነት ግን እንደሱ አይደለም። ይሄኛው እምነት ወዴት እንደሚሄድ ፈጽሞ ያውቀው። ኢቭን እግዚአብሔርን ከዛ በፊት ለአብርሃም በተገለጠለት መልኩ የሚያቀና ለአብርሃም የሚነግረው ሰው የለም። አንዳንድ ጊዜ ከኛ የቀደሙ ሰዎች መንገድ ያሳዩናል። ትምርት የሚባለው እሱ ነው። ላይክ ትምርት ቤት እንገባለን ከኛ በፊት ይሄን ትምርት ተምሮ የነበሩ ሰዎች ያስተምሩናል። ከዛ አዋቂ ተብለን እንወጣለን እንመረቃለን። ለአብርሃም እንደሱ የሚያሳየው ሰው የለም because በዚህ ያለ መልኩ መጥቶ የተናገረው ሰው የለም። አዳም ነበር ታቃላችሁ። አዳም መንገድ ስቷል። ከዛ በኋላ እግዚአብሔር በየማሉ ከአንዳንድ ሰዎች ጋር ይነጋገር ነበር። እነሱ ሰዎች የሉም። ናዛ በሚኖርበት ምድር አባቱ ቤት የነበረ ጊዜ ሌላ አምላክ ነበር የሚያመልከው መጽሐፍ ቅዱስ እንደሚነግረን። አሁን ይሄ እግዚአብሔር ተገለጠለትና ወጣ አለው። ከወጣ አብርሃም አሁን እንዳየነው ወዴት ርስት ቀበላለው ብሎ ወዴት እንደሆነ ሳያውቅ ወጣ። እና አብርሃም እንደሱ ሆኖ ወጣ። ለእግዚአብሔር መከተል ጀመረ ማለት ነው። ህይወቱ ቀላል አልነበረም። ከወጣ በኋላ ይኖር የነበረው ድንኳን ውስጥ ነው። እግዚአብሔርን ያመነ ሰው እንደሚኖረው አይነት እምነት ህይወት አይደለም። ያቱም አሁን በዚህ ዘመን አንዱ በጣም ኮንፊውዝ የሚያደርጉ ትምህርቶች የምናስተምረው ስለ እምነት ነው። እምነት የሆነ ነገር መቀበያ መሳሪያ የሆነ ነገር ማፈሻ መሳሪያ አርገነዋል። ነው እምነት እንደሱ አይደለም። እንደውም አሁን በጣም ላፊ ይሄድን ስለ እምነት ሄደን የምንቀበልበት እግዚአብሔርን እጁን የምንጠመዝዝበት እንትን ቬሂክል አይደለም። እምነት ባለቤት አለው። ና አብርሃም እግዚአብሔርን አመነና ድንኳን ውስጥ ኖረ። ስለዚህ እናንተ አሁን ያመነ ሰው ድንኳን ውስጥ ይኖራል? ያመነ ሰው ትንሽ ከፍ ማለት አለበት እንዳልኩት። በተለይ አሁን እንደውም እምነትን በጣም በብዙ ነገር እናስተያየው ምድር ላይ ከሚገኙ ነገሮች ጋር ነው። ከገንዘብ ጋር፣ ከቁሳቁስ ጋር፣ ከምናምን ጋር ናት ነሰል አይደለም። እግዚአብሔር ገንዘብ ሊሰጥ ይችላል እነት ነው፣ ግን ለሁሉ ሰው ደግሞ አይሰጥም። እና በተለየ በጣም ብዙ ቃል በማውጣትና በአምኛለሁ ብሎ በመዝለል በመናም እንዳትሸወዱ። ገንዘብ መትፈልጉ ከሆነ መንገዱ አንድና አንድ ነው። ወጥረ ስራ በቃ አለቀ። ሌላ ምንም ምታት የለውም። እና በጽድቅ እንደሱም ሰርተ ላይሳካልህ ይችላል። የኛ ህይወት ከሌሎቹ በተለየ መንገድ እንትን የሚልበት ምክንያት የለም። እግዚአብሔር የመርህ አምላክ ነው፣ የፕሪንሲፕል አምላክ ነው። እና አሁን ምክንያቱም ይሄ እምነትን መጽሐፍ ቅዱስ እና አብርሃም ከተለማመዱት በጣም ስላንጋደድ ነው ትንሽ እዚህ ጋር ጨከን ያልኩባችሁ። ደግሜ ልንገራችሁ፣ እግዚአብሔር በገንዘብ ይባርካል። አዎ ሊባርክም ላይባርክም ይችላል። አንዳንዱ ሰው እንዲሁ ድሃ እንደሆነ ጥንቅቅ ይላል። አንዳንዱ ሰው ይሆንለታል። መርህ አለው፣ በጣም መርህ አለው። ለሰራተኛ እንደ ስራው መጠን የሚከፍል አምላክ ስለሆነ በብዙ ትጋት ከሰራ ታገኛለህ። መርህ ነው። አብርሃም
ምድር ላይ አግኝቷል። አረ በሕግ አምላክ ያመነ ሰው ሚኖረውን ህይወት ነው የኖረው እግዚአብሔርን እየተበቀ ለምን እንደሱ ኖረ ነው አሁን ጉዳዩ? እንዴት እንደሱ ሊኖር ቻለ? በዚሁ በዕብራውያን መጽሐፍ ምዕራፍ 14 ቁጥር 9 ላይ እንደዚህ ተብሎ ነው ስለሱ የተጻፈው፣ ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። በእምነት ነው ግን እንደ ማን ነው የኖረው? አይገጣጠምም እኮ ቃሉ ራሱ። አማኝ እንዴት እንደ መጻተኛ ይኖራል? አሁን እንዳልኳችሁ እኛ ካመነ ሰው እንደሱ እኮ አለ እንደ ማለት፣ በነገራችን ላይ ያልሆነውን አክት ያደረገ ሰው ማለት ነው። ለምሳሌ እዚህ ድራማዎች ይሰራሉ አይደለም? እና ድራማ አይታችሁ ለምሳሌ ሰዎች ለተወሰነ ሰዓት አክት ያደርጋሉ። እና ጌትነት እንየው እንደ አጼ ቴዎድሮስ። አጼ ቴዎድሮስን እኮ አይደለም የምናውቀው፣ በጣም ተወዳጅ አክተር ነው ጌትነት እንየው። ግን እንደ አጼ ቴዎድሮስ ሆኖ አክት አደረገ። እከሌ እከሌ እንደ አብርሃም፣ እንደ መጻተኛ በየት? በራሱ ምድር ላይ የነበሩት ሰዎች የኛ ነው ብለው ሲያስቡ የምድሩ ባለቤት እግዚአብሔር የሰጠው አብርሃም እንደ መጻተኛ በድንኳን ኖረ እና ምንም ችግር አልመጣበትም። አብርሃም ትሬት አልነበረም ለነበሩት ሰዎች፣ አላስቸግራቸው። ምክንያቱም የኖረው እንደ መጻተኛ ነው። አብርሃም በምድር ላይ በነበረ ጊዜ ብቸኛ የኔ የሚለው ነገር ሚስቱ ከሞተች በኋላ ለእሷ መቃብር የገዛው ኤፍሮን ከተባለ አንድ ሰው ላይ በ400 ብር ዋሻ ገዝቶ ነበር። ቢኮዝ ሚስቱን እንደውም በባዶ ቅበራት ብለውት ነበር። የለም እሷን በሰው መሬት አልቀብርም ብሎ ለሚስቱ ካለው ክብር የተነሳ ብቸኛ። አብርሃም ካርታ አምጣ ብትሉት የመቃብር ነው የሚያመጣላችሁ፣ ሌላ ምንም የለው። ለምን? ምድር ላይ ሲኖር እንደ መጻተኛ ነው የኖረው። እሱ ብቻ አይደለም፣ ከልጆቹ ጋር ከልጅ ልጆቹ ጋር እንደሱ ነው የኖረው። ነገ ተስፋ የሚያረቡት ነገር የላቸውም። ከአብርሃም እንወርሳለን የሚሉት ነገር የላቸውም። ምድር ላይ የሚወረስ ምንም ነገር የለውም። እንዳውም ሕይወቱ በጣም ፈታኝ የሆነ ጊዜ ገጥሞት ነበር። አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ ይለናል። ለምን? የተስፋን ቃል የተቀበለው በእርሱ በይስሐቅ ዘር ይጠራልሃል ተብሎ ነበር። መጽሐፍ ቅዱስ እኮ እንደሱ ነው የሚለው፣ በእሱ ዘር ይጠራልሃል ተብሎ ነበር። እርሱም አንድ ልጁን አቀረበ። እንዴት አቀረበ? እግዚአብሔር በጣም ስፔሲፊክ ሆኖ ዘርህን አበዛዋለሁ፣ ለበረከት አደርግሃለሁ፣ ህዝብ አደርግሃለሁ ብሎ ነው የጠራውና ህዝብ የሚሆነው በዚህ ልጅ በኩል ነው። ታውቃላችሁ፣ አንድ ሞክሮ ነበር፣ ልክ አልመጣም። ስለዚህ ይሄኛው ነው ተስፋው። እሱን ሰዋልኝ ሲለው እግዚአብሔር እሱን ለመሰዋት መጣ። ግን ደግሞ ዘር ይወጣልሃል የተባለው በእሱ በኩል ነበርና ለምን እንደዛ ሊያረግ ቻለ? መጽሐፍ ቅዱስ እንደዚህ ይለናል፣ እግዚአብሔር ከሙታን እንኳን ሊያስነሳው እንደሚችል አስቧልና። ከዚያም ደግሞ በምሳሌው አገኘው። በራሱ ህይወት አይደለም፣ በልጁ ህይወት እግዚአብሔርን አመነ። የአብርሃም በጣም ትልቅነት አንዱ እሱ ነው። እንዴት ይሄን ሊያረግ ቻለ ነው አሁን ጉዳዩ። ኦኬ እሺ፣ አመነ ይሁን፣ መጽሐፍም ይለናል። ግን እንዴት ሊያረግ ቻለ? አብርሃም ህይወቱ በሙሉ በእንደዚህ አይነት ምርጫዎች፣ በእንደዚህ አይነት ፈተናዎች የተሞላ ሰው ነበርና ለምን ማድረግ ቻለ? እና እኛን ወደ ተቆረጣችሁበት ድንጋይ ወደ አብርሃም ተመልከቱ ሲለን መጽሐፍ ቅዱስ እኮ ይሄንን ነው የሚለን። በሌላ ንግግር እያለን ያለው ህይወት የስፖንጅ ፍራሽ አይደለም፣ አልጋ በአልጋ አይደለም። የምትኖሩት ህይወት የአብርሃም አይነት ህይወት ይገጥመዋል። እና አብርሃምን ተመልከቱ እና ምናልባት ይሄን ትጠየቃላችሁ፣ ለምን ይሄን አደረገ? እንዴት እግዚአብሔርን በዚህ ደረጃ አመነው? አብርሃም ይስሐቅ አይሞትም ብሎ አላመነም። መጽሐፍ ቅዱስ እንደሱ አይለንም። አይሞትም ብሎ አላመነም። ካራ ይዞ ወይም ቢላ ይዞ ልጁን ሊያርድ ሲነሳ ልጁ እንደሚሞት ያውቃል። እንዴት ደፈረ የሚወደው ልጁ ላይ? ልጆች ያላችሁ ሰዎች ይሄንን ማሰብ እንደማትፈልጉ አውቃለሁ። አይደለም ኮንተምፕሌት ማድረግ አሁን እኔ ስለ ይስሐቅ ይቀለኛል እንጂ ልጆቼን በዚህ መሀል አስገብቼ ማሰብ አልፈልግም። ልጆች አሉኝ። አብርሃም እንዴት እንደዚህ ሆነ? አንድ ነገር ብቻ ነው እንደዚህ ሊያደርገው የሚችለው። አብርሃም ከእግዚአብሔር ጋር ፍቅር ወድቋል። ምንም ጥያቄ የለውም። የመጀመሪያ ይህን የወደቀበትን ፍቅር ያሳየው ቤቱን ጥሎ የወጣ ቀን ነው። ምንም በሌለበት አንድ ድምፅ ሰምቶ ወጣ። ያ ድምፅ ከአባቱ ቤት በልጦበታል።
ያ ድምጽ ከሚኖረው ኑሮ ከተመቸው ቤቱ በልጦበታል። በዛ ድምጽ ምክንያት ከተረጋጋ ቤት ወጥቶ ድንኳን ውስጥ ለዓመታት ኖሯል። ልጆች አሳድጓል፣ ልጆች ድሯል፣ የልጅ ልጆች ያሳደገ ነው ድንኳን ውስጥ። ያ ድምጽ በፍቅር ይዞታል አብርሃምን። ሁለተኛ ያን ድምጽ በዛ ደረጃ አምኖታል እና ይስሐቅ እንደሚሞት አውቆ ነው ያመጣው። ግን እንዲህ አለ፣ ቢሞትም እግዚአብሔር ያስነሳዋል። ለምን? ይወደኛል። እኔ እንደዚህ ከወደድኩት እሱ ይወደኛል እና በልጄ መሞት ልቤ ተሰብሮ እንድኖር አይተወኝም። የእግዚአብሔርን ፍቅር በዚህ ደረጃ ነው የተረዳው። በጭራሽ ልጄ ሞቶ እኔ ልቤ ተሰብሮ እንድኖር አይተወኝም። እናስ እኔ ገለዋለሁ፣ እሱ ያስነሳዋል። የሚወደኝ ጌታ የገደልኩትን ልጄን ያስነሳዋል። አብርሃምን በልጁ ሕይወት እንዲወራረድ ያደረገው ለእግዚአብሔር ያለው የተለየ ፍቅር ነው። የሕይወቱ ቅመም ይሄ ነበር። ለአብርሃም ነፍሱን የገፋለት ሕይወቱን ዘመኑን የገፋለት ይሄ ነው። በድንኳን መኖር ይሄን ስታስቡት ምንም አይደለም። ልጁን ለመሰዋት የደፈረለት ጌታ ለሱ ብሎ በድንኳን ቢኖር ምንም አይደለም። ይህንን ስናስብ እኛ ለጌታ ብዬ ምናምን የምንለውን እናቆማለን። እኔ እኮ ለጌታ ብዬ ነው እንጂ ምናምን እንላለን። እሺ ከዛስ? ለጌታ ብለህ አብርሃም ለጌታ ብዬ በድንኳን አላለም። ለጌታ ብዬ ልጄን ሰውቼ አላለም። ቢሞት እንኳን ያስነሳዋል። ታስታውሳላችሁ፣ ኦሪት ዘፍጥረት ላይ ሄዳችሁ ስታነቡ እሱ ሰራተኞቹ አብረው ነበር፣ ከባሮቹ ጋር ነበር የወጣው እና የሆነ ደረጃ ላይ ሲደርሱ የተራራው ስር የሚሰዋበት ተራራ ስር ሲደርሱ እዚህ ቆዩ እናንተ አለ። ከዛ እኔና ልጄ ሰውተን እንመጣለን። እርግጠኛ ነበር፣ እኔ ሰዋዋለሁ፣ እግዚአብሔር ያስነሳዋል። ባይዘዌ እግዚአብሔር እንደዚህ አይነት አምላክ ነው። ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ የማንም ሰው ዕዳ ምድር ላይ እንደማይቀርበት ታውቃላችሁ እግዚአብሔር። ምክንያቱም ስለ እኔ ወይም ስለ ወንጌል እናትን ወይም አባትን፣ ሴት ልጅን ወይም ወንድ ልጅን፣ ወንድሞችን፣ እህቶችን፣ ቤትን፣ ንብረትን የተወ በዚህ ምድር ከመከራ ጋር በመቶ እጥፍ በሚመጣውም የዘላለም ሕይወት የማይቀበል ማንም የለም። ብቻ ስለ እኔ ይሁን። ማርቆስ 10 ላይ የተጻፈውን ታስታውሳላችሁ። ዩ ኖ ለጌታ ከተውክ እመነኝ የዘራኸው ዘር ነው ይመለሳል። እና እኔ ለጌታ ብዬ ትቼ ምናምን የምንል ሰዎች ካለን ሁለት ነገር ነው፣ የዘር ጊዜው አልደረሰም ወይም በደንብ መርምር፣ ለጌታ ብለህ አይደለም የተውከው። አዝናለሁ ይህን ስናገር። ግን አብርሃም ይሄ ገብቶታል። እኔ ሄጄ ልጄን እሰዋለሁ፣ ግን አብረን ተመልሰን እንመጣለን። በእጁ ላይ ያለውን ነገር መተው ይህንን ስናስብ ምንም እንዳልሆነ እናያለን። ለዚህ ነው እንደ እንግዳ መኖር ለሱ ምንም ያልሆነው። ግን ለምን ኖረ? ምክንያቱም እኛ ተመልከቱ ያለን አብርሃምን ነው። ለምን ኖረ? እንዴት እንደ እንግዳ መኖር ቻለ ያ ትልቅ ሰው? መጽሐፍ ቅዱስ ሲነግረን እንደዚህ ይለናል፣ እግዚአብሔር የሰራትንና መሰረት ያላትን ከተማ ይጠብቅ ነበርና። ስለዚህ እግዚአብሔር የሰራትን ከተማ መጽሐፍ ቅዱስ ሲነግረን በሩቅ ሆነው አዩትና ተሳለሙት ይላል። በሩቅ ሆነው አየውና አሁን አብርሃም እዚህ ቤት ሰራም አልሰራም ምንም እንዳልሆነ ገባው። ምንም ምክንያቱም እሱ ከሚኖርበት ኑሮ ጋር ሲተያይ ትልቅ ሕንፃም ቢሰራ ቤተ መንግስት ውስጥም ብታደርጉት እግዚአብሔር ከሰራው ጋር ሲተያይ ምንም ይሆናል። አንዳንድ ጊዜ እንደሱ ሆናችሁ ታውቃላችሁ? ለእኛ በጣም በጣም ትልቅ ብለን የያዝነው ነገር እውነተኛውን ስናገኝ ለካ ምንም ነው። አንዳንድ ጊዜ በአይናችን ፊት በጣም የከበረው ነገር ጌታን እስክናየው ነው። እሱን ስናየው ባዶ። አብርሃም እሱ ገብቶታል። ቤት ያልሰራው የመስራት አቅም ስላልነበረው አይደለም፣ መግዛትም ስላቃተው አይደለም። ታውቃላችሁ፣ ሚስቱ ስትሞት አንድ ቀን ነው ብር ላጥ አድርጎ ቦታ የገዛው። እግዚአብሔር ስላልሰጠውም አይደለም። ግን የቤት አምሮት ከልቡ ተነቀለ። እግዚአብሔር የሰራውን ከተማ አየ።
ናሱን አየና ሄኛው ባዶ ሆነበት ልክ ጳውሎስ ለቆሮንቶስ ሰዎች እንዳላቸው የቆሮንቶስን ሰዎች ሲያስረዳቸው ቆይቶ ታቃላችሁ የጳውሎስ ህይወት በጣም ድራማቲክ በሆነ መንገድ ነው የተቀየረው እና እንደውም አንዳንዶች ግራስኪ ገባቸው ድረስ አንተ ሰው ያበድክ እንደ ሁሉ ብለውታል አንዱ እንደሱ ብለውታል ብዙ ዕቀት እኮ ጭንቅላት ይነካል ብለውታል ጳውሎስን እና አንዳንድ ሰዎች ደፈር ብለው መድረክ ላይ እሱን ይናገራሉ ባይዘው አይነካ ይሄን የተናገረው ያልተማረ ንጉስ ነው ዕውቀት በበዛ ቁጥር እንደውም ጨዋ ያረጋል ወደተኛ ከሆነ እና ጳውሎስ እሱ አይደለም አለ ዕውቀት በስቶብኛ አይደለም እና ምንድነው ከ14 ዓመት በፊት ይሁን ለማንም ያልነገርኩት ልንገራችሁ ይሄን ሲሆን ላለፉት 14 ዓመታት ድንኳን ሰፊ ሆኗል ያ በጣም የተማረ ምሁር ሰው ሲናገር ሰዋፉን ከፍቶ የሚሰማው ከመጽሐፍ ቅዱስ ውስጥ ከአዲስ ኪዳን አንድ ሶስተኛውን የጻፈ በጣም በጣም ሌላ ደረጃ ላይ ያለ ሰው የሙሉ ጊዜ ስራው ድንኳን ሰፊነት ነው እንዴት ሆኖ እንዴት ጳውሎስ በዚህ ዘመን ላለን አገልጋዮች እንዴት ጥሩ ምሳሌ መሰላችሁ በቃ ማገልገላችንን እንደ መግቢያ የVIP ካርድ እንደምንጠቀም ሰዎች there is no VIP ጳውሎስ ድንኳን ሰፊ ከሆነ አንተ ጫማም ሰፊ ምንም ሰፊ መሆን ትችላለህ በጌታ ሰላም አገልጋይነት የተለየ ወንበር መቀመጫ አንተን አይደለም ና ጳውሎስ ለምን ኖርክ እንዴት ኖርክ እንደዚህ ሲሉት አን ነገር አለ የዛሬ 14 ዓመት ህይወቴን አቅጣጫ ያስቀየረ ነገር አየው ምን ኢቭን በስጋ ይሁን በመንፈስ ይሁን እንኳን አያውቀው ከ14 ዓመት በኋላ አያውቀው ግን የህይወቱን አቅጣጫ ግን ያስቀየረ በጣም ሪል የሆነ የሚጨበጥ ነገር ነው ምንድን አየሁኝ ና እግዚአብሔር ያዘጋጀውን ነገር አየው ለኛ ሊገለጥ ያለውን ክብር አየው እግዚአብሔር በሚወዱት ፊት ያዘጋጀውን ጉዳይ አየሁና የኔ ጉዳይ ትልቅነቴም ትንሽነቴም ሁለቱም እኩል ሆነብኝ ባይዘው ጌታ ሲገለጥ እንደሱ ነው የሚሆነው ክብሩን የምንጥለው እንደሱ ሲሆን ነው ትልቅነቱም ትንሽነት ነው ትንሽነቱም ያው ነው ለዚህ ነው ያዩት ሰዎች ባየሁት ጊዜ እንደሞተ ሰው ሆኜ ከፊቱ ተደፋሁ የሚሉት ከዚህ የተነሳ ነው የራሳቸው የሆነ የግል ክብር ስለሌላቸው አይደለም የተነጻጸሩበት ክብር በጣም ገናና ስለሆነ እንጂ እና አብርሃም እሱ የገባው ይመስለኛል ሳይሆን መጽሐፍ እሱን ይላል እና አብርሃም በኖረበት ዘመን ለእግዚአብሔር በዚህ ደረጃ የኖረ ሰው ነውና ግን የተባለውን አግኝቶ ነበር እንዴ አብርሃም ህይወት እኛ ዛሬ እንደምንሰብከው ያጓጓል እንዴ ኖ አያጓጓም አሁን የአብርሃም ህይወት እኛን የሚያጓጓንና የስብከታችን ርዕስ የሆነው ከኋላ ወደፊት ስለምናነበው ነው በብዙ ሺ ዘመናት የሆነ ነገር ተጠራቅሞ ተጽፎልን የአብርሃምን መጨረሻ ስላወቅነው ነው አብርሃም ራሱ በህይወት በነበረ ጊዜ ያላወቀውን መጨረሻ እኛ አውቀናል ለዚህ ነው የአብርሃም ህይወት በጣም የከበረ የሆነው ባይናችን ፊት እሱስ በሰላም ከመትኖርበት ከአባተ ቤት ወጥተ ምድረ በዳውስ በድንኳን መኖር ምኑ ነው የሚያጓጓው ምኑ ነው ከጌታ ነው የሚያሰኘው ከጌታ የሆነ ድንኳን ውስጥ ይኖራል እንዴ ከጌታ የሆነ መቃብር እንኳን ያጣል እንዴ ከጌታ የሆነ ሰው አብርሃም ኮን ደሱ ነው ነው ግን አንድ ነገር ገብቶታል የሆነ ያየው ነገር አለ በሩቅም ቢሆን አይቷል እግዚአብሔር ራሱ አገር ሰጣሃለው ይያለው አገር አላጓጓው መከራከርስ ይሄ እኮ የኔ ነው እግዚአብሔር ራሱ እኮ ነው ቃል ያወጣው እኮ ማለት ይችላል እኮ ነብይ እንትና እኮ አይደለም ቃል ያወጣበት እግዚአብሔር ነው ሰማይና ምድርን የሰራው ጌታ ከሰራሁት ውስጥ ይሄንን ቆንጥሬ ላንተና ለዘር ሰጥቻለሁ ያለው ባለቤትየው እኮ ነው ማለ መከራከር ግን ጊዜ አልነበረው ባይ ዘ ወይ የኔ ይያላችሁ ለምትከራከሩ ሰዎች አቁሙ እንኳን የምትቀመጥበት እስትንፋሴ አንተ አይደለም በዚህ ዘመን አንዱ በጣም እኛ ምድር ላይ በጣም የገነነው ነገር እሱ ነው ኤክስትሪምሊ ራስ ወዳድ ኤክስትሪምሊ ስግብግብ ሆነናል ምድርና ሞላዋ ባለቤት አላት እኛ ለጊዜው የመጠቀም መብት ነው የተሰጠን ደሞ ይሄ ባለቤቷ የፈለገ ቀን መጽሐፍ ተጽፏል እንደ ወረቀት ይሰበስባታል ይሄ ዛሬ ምን ፋጅባት ሚገርሞ ምድር ተሰበሰብና እኛ ለዘላለም ከሱ ጋር እንኖራለን ስለዚህ በሚሰበስባት ምድር ምክንያት የሚያሳፍር ለዘላለም የሚያሳፍር ኑሮ እንዳንኖር እንጠንቀቅ አንዳንዶቻችን በጌታም ሆነን ነው ምላችሁ በጌታም ሆነን ልክ ያልሆነ ይታ ያለን ሰዎች ስነ ስርዓት
ወይ በጌታ ከሆንክ ስትር ብለ በጌታ ሁን ካልሆንክ የጌታን ስም አታሰድ አብርሃም እሱ ገብቶታል ያንተ ነው ብሎታል ይሄ ያንተ ነው አይንህ እስኪደክመው ድረስ ያንተ ነው ልጆቹ ሳይወለዱ ለልጆቹ ውርስ እግዚአብሔር ሰጥቶታል በልጆቹ የውርስ ምድር ላይ እነ ኤፍሮን ቤት ሰርተው ለአብርሃም ሽጠውለታል አብርሃም አልተከራከረ ቢያገኝ ባያገኝ ጉዳይ አልነበረም ለምን ከሱ የበለጠ ትልቅ ከተማ አይቷል በጣም ትልቅ እምነት የሚለካው እጃችን በገባው ነገር አይደለም በዚህ ዘመን እንደምናስተምረው እዚህ ዘመን እንደሱ ያረግን ሰውን ያበላሸን ነው ባገኘነው አይደለም የሚለካው አይደለም አይደለም ያገኘነው ነገር የጌታ ቸርነት ማሳያ ነው እንጂ ክርስትና ቆርጠን ነው የገባንበት የምንበላውና የምንለብሰው ካለን እሱ ብላችሁ አልገባችሁ አልገባችሁ ማለት እኔ ገብቻለሁ ከዛ ውጪ ያለውን ምቀይረው ልብስ የማታ ምግቤን ምነዳው መኪና ማድርበትን ቤት ቸር ስለሆነ ነው የሰጠኝ አማኝ ስለሆንኩ አይደለም የኔ አማኝነት የሚለካው በማግኘትና ማጣት ስለት አይደለም የማናችንም because አሁን ያስተማርን ያለነው እንደሱ ነው እንትን ከተቀበል ካማኝ በህግ አምላክ መቼም በመጽሐፉም ቢ በምን እንደምንል ነው ግራ የገባነው እምነት እውነት ነው የእምነት ስጦታ አለ እውነት ነው ሌላ ጊዜ እሱን አስተምራለሁ እንትን አለ እውነት ነው እምነት የሚባል ነገር አለ እውነት ነው ግን ባለቤት አለው እምነት እኮ ታማኝ ሲኖር ነው ታማኝ በሌለበት ብታምን ምን ታመጣለ አብርሃም ከእምነቱ ይልቅ የገባው ታማኙ ነው ለዚህ ነው በሚሰጠው ነገር ላይ መንጠልጠል ያልቻለው የሚታመነውን እግዚአብሔርን ሲያይ የሰማውን ድምጽ ሲያይ የተገለጠለትን ከተማ ሲያይ የተናገረውን አምላክ ደጋግሞ ሲያስበው አብርሃም ይስጠኝም አይስጠኝ እሱ ይበቃኛል አለ እምነት እሱ ነው እንደሱ ሲሆን ማግኘትና ማጣት ላይ ማተኮርን ተተዋለ ጳውሎስ እንዳለው እኔ ብኖርም ባልኖርም በህይወት እንደውም ብሄድ ከሱ ጋር ብኖር ምናፍቀው እሱ ነው አለ በጣም አንሸዋ እምነት የመባ መሰብሰቢያ እንጨት አይደለም ከእግዚአብሔር የሆነ ነገር ለመቀበል ለእግዚአብሔር የሆነ ጉቦ ሰጥተን ምናገኘው አይደለም እሱ መተት ነው ሰፈር የቀየረ እምነት ከታማኙ ከእግዚአብሔር ጋር መጣበቅ ነው እምነት እሱ ነው እምነት ሁክ አለው እንዲህ አንቆም ይዛለው እሱ እግዚአብሔር ይባላል አብርሃም እሱ ገብቶታል ለዚህ ነው ድንኳኑ ሲኖር ምንም ያልመሰለው አይቶታል አይቶታል ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ላይ ተናገረውን አይቶታል ጌታ ኢየሱስ በአባት የዘንድ ብዙ መኖሪያ አለ ባይሆን ኖሮ ስፍራ ላዘጋጅላችሁ እሄዳለሁ ላችሁ ነበር አሁን ግን ኦሬዲ አለ አብርሃም አይቶታል ከሺዎች አመታት በፊት እግዚአብሔር የሰራትን ከተማ አይቷል ከዛ ጳውሎስ አይቶታል ከዛ በኋላ ዮሐንስ አይቶታል አይተውታል ከዚህ የተነሳ እነዚህ ሰዎች የምድር ህይወታቸው በጣም ኢዚ ሆኖላቸዋል ነገሩ እኮ አይደለም ቀላል የሆነው የሚያልፉበት መንገድ እኮ አይደለም ቀላል የሆነው ያዩትን ጌታ ሲያዩት ግን ረከሰባቸው የሚያልፉበት እና ራሳቸው ለሱ መስጠት ልክ አይመጣም ደሱ ነው አብርሃም ይሄ ገባው ለልጆቹ ያወረሰው ብቸኛ ነገር ይሄ ነው ታቃላችሁ ድንኳኑስ ኖሮ መርህ ነው ያወረሳቸው ዘፍጥረት ምዕራፍ 26 ላይ ዳቹ ስታነቡ አብርሃም ከሞተ በኋላ ልጁ ይስሐቅ ተነሳና ቀድሞ አባቱ አብርሃም ቆፍሯቸው የነበራቸውን የውሃ ጉድጓዶች ቆፈረ ይላልና ሲቆፍር ውሃ ወጣለት ውሃ ሲወጣለት የጌራራ ሀገር ረኞች መጡና ይሄ ውሃ የኛ ነው አሉት። በፊት ቆል ቆፈሩት። እኔ አይደለሁ እንደ ቆፈርኩት ብሎ አልተከራከረም ምክንያቱም እንደሱ አይነት ቤት አይደለም ያደገው ይሄ ልጅ። መር ተምሯ ነው አው ትፈልጋላችሁ? ኦኬ ስም አውጥቼ ለልጅ ስም አንተ አውጣለት እኛ እንጠጣዋለን። ና ስም አውጣለት ኤሴቅ አለው ክርክር ማለት ሄደና የሆነ ወረዳ ደግሞ ሄዶ እንደገና ቆፈረ መጥቶ አሁንም ይሄም እኛ ነው አሉት።
ይሄም እናንተ ነው። አው አሁንም ስም ላውጣለት አውጣለት ስጥና ተቃውሞ ማለት ነው። አሁንም ሄደና ሶስተኛ ቆፈረ አሁንም ወጣለት። ባይ ዘ ወይ ቧንቧ አይደለም እየከፈተ የሚሄደው ቀላል እንዳይመስላችሁ። ሰዎች ለውሃ ነው የሚጋደሉት። በነገራችን ላይ አሁንም የመጨረሻው ጦርነት ሊነሳባቸው ይችላሉ ከሚባሉ ነገሮች አንዱ ውሃ ነው። በጣም ስኬርስ የሆነ ሪሶርስ ነው ይሄ። እኛ በየቤታችን ስለመጣና በቧንቧ ስለምናፈሰው ግን እና ሶስተኛ ሄዶ ቆፈረ ሶስተኛ መጣለት። አሁን የሚከራከረው የለም። እና ረሆቦት አለው። ረሆቦት ማለት የኛ ቤት ሌላኛው ክፍል ማለት ነው። እግዚአብሔር አሰፋልን በምድርም እንበዛለን አለ ያለው። ግን ይሄኛው የኛ ቤት ነው። አሁን የሚከራከረኝ የለም የኔ ሆነ። እንዴት እንደሱ መኖር ቻለ? ከአባቱ ከአብርሃም ተምሮ ነበር። አባቱ በምድር ጉዳይ አይከራከር በጭራሽ። ሶ እሱን ተመልከቱ ነው የተባል ነው። የተጠረባችሁበትን ድንጋይ የተቆፈራችሁበትን ጉድጓድ አብርሃምን ተመልከቱ። አንድ ብቻውን እያለ ጠራሁት ባረኩትም። ምድር ላይ ተባርኮ ነበር አብርሃም። ኧረ በሕግ አምላክ ብዙ ንብረት ነበረው። ነበረው ቤት ነበረው በጭራሽ። ከተማ ነበረው አልነበረውም። ባሪያዎች ነበሩት፣ ከብቶች ነበሩት፣ አንድ ልጅ ከዛ አንድ የተወሰኑ የልጅ ልጆች ነበሩት። ህዝብ ነበረው በጭራሽ አልነበረውም። የልጅ ልጁም ህዝብ አላየም። እና ምንድን ነው የተባረከው? ለአብርሃም ትልቁ በረከት የጠራውን አይቶታል፣ ከርቀትም ቢሆን አይቶታል። እና ስለ እነሱ ሲናገር እነዚህ አመኑ የተባሉ ሰዎች በቁጥር 13 ላይ ዕብራውያን መጽሐፍ እንደዚህ ይላል፣ እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ አምነው ሞቱ። ከሩቅ አይተው ተሳለሙት፣ በዚህ ምድር ሲኖሩ መጻተኞችና እንግዶች እንደሆኑ ተረድተዋልና። አላገኙም እኮ እነዚህ ያመኑ የተባሉት። የአንዳንዶቹ ታሪክ ይገርማል። አንዳንዶቹ እሳትን አጠፉ፣ አንዳንዶቹ በእሳት ውስጥ ሄዱ፣ አንዳንዶቹ አንበሳን ዝም አሰኙ፣ ገደሉ ይላል። አንዳንዶቹ ውስጥ በመጋዝ ተሰነጠቁ፣ በእሳት ተቃጠሉ፣ በመከራ ውስጥ አለፉ። እነዚህ ሁሉ ግን የተሰጣቸውን የተስፋ ቃል አላገኙም። ግን ምን አረጉ? አመኑ። ብዙ ያላገኘናቸው ነገሮች፣ የምንፈልጋቸው ነገሮች፣ ኢቭን በጣም እርግጠኛ ሆነን ጌታ እንደተናገረን ጌታ ተናግሮናል የምንላቸው ነገሮች ኖረው ሊሆን ይችላል። ስላልተቀበልነው እግዚአብሔር የለም ማለት አይደለም። ቢኮዝ እግዚአብሔር የሚለካው እኛ በምናገኘውና በምናጣው ጉዳይ አይደለም። እግዚአብሔር የእኛ ኑሮ ላይ የተንጠለጠለ አምላክ አይደለም። እሱ ብቻውን ነው ብቻውን። እና አብርሃም ምን አተረፈ ታዲያ? ነገሬን ስጠቀልል ምንድን ነው ተመልከቱ የተባለው? አብርሃም ያተረፈው አንድ ነገር ነው። ዘመድ አተረፈ። ኢዮሳፍጥ የተባለ አንድ ንጉሥ ነበር፣ ታስታውሳላችሁ። በዜና መጽሐፍ ላይ ሁለተኛ ዜና ምዕራፍ 20 ላይ ይህን ታሪክ ሄዳችሁ ማንበብ ትችላላችሁ። ኢዮሳፍጥ የነገሰ ጊዜ መተው ከበቡት ጠላቶች። ሞዓባውያን እና አሞናውያን የተባሉ የእስራኤል ጠላቶች ሊወጉት መጡና ኢዮሳፍጥ አይችላቸውም። ስለዚህ ሲጸልይ እንደዚህ አለ። በጣም ልብ የሚነካ ጸሎት ነው የጸለየው። አምላካችን ሆይ በዚህ ምድር የነበሩትን አህዛብ ከህዝብ ከእስራኤል ፊት ያሳደድህ ለወዳጅህም ለአብርሃም ለዘር ዓለም ርስት አድርገህ የሰጠህ አንተ አይደለህም አለው። እግዚአብሔርን አስታወሰው እና መጥቶ እኮ እያለ ያለው እንደሆን ታውቃላችሁ፣ እኔ እኮ የአብርሃም የልጅ ልጅ ነኝ እና እነዚህ ሰዎች መጥተውብኛል፣ ተከላከልልኝ። ልክ እኛ በኢየሱስ ስም ብለን እንደምንጸልየው እኮ ስለ አብርሃም ብሎ ጸለ እኮ፣ በአብርሃም ስም ብሎ ጸለ። ቢኮዝ እግዚአብሔር በወዳጁ በአብርሃም ስትመጣበት ይነሳል። አብርሃም ቤት የለውም። አብርሃም ብዙ ህዝብ አልሆነም። አንድ ልጅ ሁለት ልጆች ወልዶ ነው የሞተው። ትልቅ ወዳጅ ግን አለው። አብርሃምን የሚነኩትን ሊነካ የሚመጣ የሚባርኩትን የሚባርክ የሚቃወሙትን የሚቃወም የአብርሃም ወዳጅ የተባለ እግዚአብሔር አለ እና ኢዮሳፍጥ እሱን ነው የጸለየው። ለወዳጅህ ለአብርሃም መጥቶ እኮ እያለ ያለው አንዳንድ ሰው ለምሳሌ በጣም የምትወዱት ሰው መጥቶ የእኔ ልጅ ትወዱኛላችሁ ብዬ ተስፋ አድርጌ ማለት ነው ልጄ መጥቶ እኔ እኮ የገለታ ልጅ ነኝ ቢላችሁ ሱቅ የሆነ ዕቃ እንደምትቀንሱለት ወይ የሆነ ነገር እንደምታረጉት፣ እኔ እኮ የአብርሃም የልጅ ልጅ ነኝ ሲል እግዚአብሔር ከዙፋኑ ተነሳ፣ ሞዓባውያንን መታ። ቢኮዝ እግዚአብሔር የአብርሃም ወዳጅ ነው። ና ተመልከቱ የተባልነው መጽሐፍ ስለኛ ሲናገር እነዚህ በሙሉ አለ ያለኛ ፍጹማን እንዳይሆኑ
እግዚአብሔር አንድን የሚበልጥ ነገር ስለኛ አስቀድሞ አይቶ ነበርና ምንድነው ያየልን? ለአብርሃም ከተማ ነው ለኛ ምን አየልን? ለኛ ኢየሱስን። አሜን። ኢየሱስን ያየልን። ይሄ ኢየሱስ ነው። ይሄ ኢየሱስ ነው የወረደልን። ለአብርሃም ወገኖች እግዚአብሔር እየወረደ እንደሚዋጋ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች እንደጻፈላቸው በሰማይ የነበረውን ትልቁን ክብሩን ትቶ በምድር ከሰውም ያነሰ የባሪያን መልክ ይዞ ለምን መጣ? እኛን ብሎ ወዳጃችን ስለሆነ። ለዚህ ነው ዮሐንስ ሲጽፍ በምድር የነበሩትን የወደዳቸውን እስከመጨረሻ ወደዳቸው። ከዛ በምዕራፍ 15 ላይ ጌታ ኢየሱስ ክርስቶስ ከእንግዲህ በኋላ ባሪያዎች አላችሁ ምን ላችኋለሁ አለ? ወዳጆች ላችኋለሁ። because ባሪያ የጌታውን ሁሉ ነገር አውቅምና ብሎ ስለነሱ ሞተ ኢየሱስ ክርስቶስ። ከትንሳኤ በኋላ ተነሳና እነዛ ሴቶች ኢየሱስ ክርስቶስን ሊያዩት ሲሄዱ እንደዚህ አለ፣ ሂዱና ለወንድሞቼ ወደ ገሊላ ይቀድማችኋል በሏቸው። እግዚአብሔር በድምጽ ተገልጦ ለአብርሃም የዘላለም ወዳጁ ሆነለት። በኢየሱስ ክርስቶስ ተገልጦ ለኛ አባታችን ሆነልን። ማእግዚአብሔርን ስናይ ይሄንን ጌታ ስናይ ምድር ላይ የሚያፋጀንን ነገር መተው ካልቻልን እመኑኝ አላየነው። ለዛሬ ጸሎቴ እሱ ነው፣ አይኖቻችን በርተው ይሄን ጌታ ማየት እንድንችል። እነ ጳውሎስን ያስጣላቸው እነ እስጢፋኖስ እንዲወገሩለት ያረጋቸው እነ ዮሐንስ እግሩ ስር እንዲደፉ ያረጋቸው በዘይት እየተቀቀለ እግሩ ስር እንዲደፋ ያረጋው ይሄንን ጌታ እንድናየው። አብርሃም ልክ ቴስት እንዳረጋው እኛ እኮ አርገናል። ለአንዳንድ ሰዎች አብስትራክት ነው፣ አይታይም፣ የተተራመሰ ነው። ለኛ እኮ እንደሱ ሊሆን አይችልም፣ ቀምሰነዋል እኮ። ይሄ ጌታ እኮ በየምሽቱ ስንጸልይ የመጣ የሚዳብሰን እኮ ነው። ይሄ ጌታ የጭንቅ ቀን ጸሎታችንን የሚመልሰው ጌታ እኮ ነው። ይሄ ጌታ አለሁ የሚለን ጌታ ነው። እንዳሄ ያየነው ጌታ ከሩቅ ብቻ አይደለም፣ ደግሞ ይመጣል። ቅድም እንደዘመርነው የተባረከ ተስፋችን የተባለው እሱ ነው። ኢየሱስን የተለየ የሚያደርገው የሚመለስ ጌታ መሆኑ ነው። በጣም ስለሚወደን ይመጣል። ቤተ ክርስቲያንን ሊወስድ ይመጣል። ያመኑትን ሊወስድ ይመጣል። እና ተመልከቱ የተባልነው ይሄንን ነው የተባልነው። አይኖቻችን ተቸክለው ከቀሩበት ነገር እንድንነሳ። አንዳንዶቻችን የዘላለም ሕይወት በአፍ እንጂ በእንትን አናምንም። እመኑኝ፣ በተግባር አናምንም። የዘላለም ሕይወት ብታምን ኖሮ እንደዚህ ምሽግ የመሰለ ቤት ሰርተህ አትቀመጥም እዚህ። እውነቴን እኮ የዘላለም ሕይወትን የሚያምን ሰው የሆነች ካሬ ሜትር ቤት ለመስራት አይላላጥም፣ አይሞትም። አያስፈልግም እያልኩ አለም ሆኖ በጣም እንትን እዛ ኤክስትሪም ሄጅ የምዋጋ ሰው እንዳሉ አሁን ታውቃላችሁ ብዬ አስባለሁ። እሱም ቴምፖራሪ ነው ነው የምላችሁ። እሱም ድንኳን ነው፣ እሱም ጊዜያዊ ነው። እሱም አንደኛ ሊሆን አይችልም። እሱም ትልቅ፣ እሱም ግዙፍ ሊሆን አይችልም። በእኛ ሕይወት የገዘፈው ኢየሱስ ብቻ ነው መሆን ያለበት። እና ዛሬ ጠዋት እሱ ነው ምኞቴ፣ እሱ ነው ጸሎቴ። ዛሬ ብቻ አለም ይሄን ሰሞን በሙሉ እነዚህን ወራት ጌታን ማየት እንድችል ይሄ እውነተኛውን ጌታ የሚያስጥለውን ነገሮችን ሁሉ የሚያስተወውን እና አንድ ቀን ደግሞ በክብር የሚገለጠውን አንድ ቀን የምናየውን ፊት ለፊት ስናየው እሱን እንደምንመስል የሚያሳውቀንን የነገስታት ንጉሥ የሆነውን ጌታ የጌቶች ጌታ የሆነውን ጌታ በክብር የሚመጣ ኢየሱስ የተባለ ተቆረጣችሁበትን ድንጋይ ተመልከቱ። እሱን ተመልከቱ። የተቆፈራችሁበትን ጉድጓድ እሱን ተመልከቱ። ዛሬ ጠዋት እሱን ነው የምላችሁ ወገኖች። ከጊዜ ወደ ጊዜ ሕይወት በጣም ኮንፊውዝ እያደረገ ነው። የፈተናው አይነት ከቀን ወደ ቀን በጣም ውስብስቡ እየጨመረ ነው። ግን እኛ የተለየን ምን ሆነው ከዚህ የተነሳ ነው?
በእርግጠኝነት ወዳጅ አለን። ይሄ ለብቻ የማይተው ወዳጅ ልክ አብርሃም እንዳመነው ልጄ ቢሞት እንኳን መጥቶ ያስነሳዋል እንጂ እኔን ያለቀስኩ ከዚህ ተራራ ያስወርደኝም። እና ይሄ ወዳጅ አለን። ወዳጅ አለን። ወዳጅ እንደሌለው ሰዓቱ ለኛ ወዳጅ ብቻ አይደለም አባት አለን። አባቶች የሆናችሁ እናቶች የሆናችሁ አሁን ይገባችኋል። አባት አለን። ናዛሬ ጧት ምላችሁ እሱ ነው። እንጸልይ።